አለ ሀይሚና ብሮክ ዛሬ እንግዲህ መተዋል ማለት ነው ቪዲዮ ሰርተዋል በብሩክ ቤት ማለት ነው በጣም ደስ ይላል አብረው ስለመጡ ማለት ነው እንግዲህ ዛሬ ሀይሜ ብሩክን አስደንግጠዋለች ማለት ነው ተዘረፍኩኝ ስልኬን ተዘረፍኩኝ ሰዎች ዘረፉኝ ታግቻለው ወደ እናንተ ሰፈር የሆነ ቀይ የመጣ ብላ ብሩክን አስደንግጠዋለች ማለት ነው እንግዲህ ይህን ፎቶ የተጠቀምቁት በምክንያት ነው ማለት ነው ያለፈ ፎቶ ነው ግን እኔ በጣም ወደዋለው ይሄን ሁለት ፎቶ አሳጥበው ጓደኞቻቸው ቤተሰቦቻቸው አድናቂዎቻቸው ለእነሱ ሰጥተዋቸዋል ማለት ነው ዛሬ በእርግጥ ቪዲዮ የሰሩበት ፎቶ ሌላ ፎቶ ነው ግን ቢሆንም ይሄንን ምርጥ ፎቶ እና እንደገና ደግሞ የሀይሚ የብቻዋ ማለት ነው ለብቻ ያለው ሀይሜ ቅመሟ የሚለውን የሚያደንቋቸው የሚወዷቸው አሳጥበው ሰጥተዋቸዋል ማለት ነው በጣም ደስ ይላል ሰላም ሰላም ቤተሰቦቼ እንዴት ናቸዋለሁ ሰላማችሁ ይዛ በያላችሁበት እያልኩኝ እንግዲህ በና ሀይኒ ሁሉም ሰው ሲጠብቃቸው በነበሩት መጥቻ ያለው ማለት ነው ትንሽ ጠፋ ብለው ነበር ሀይሚና ብሩክ አብረው ከመጡ ማለት ነው ዛሬ እንግዲህ በብሩክ ቤት መጥተዋል ያላሰፉትም ስጦታም ተሰጥቷቸዋል ማለት ነው ከፎቶ ታጥቦ ከመሰጠቱ በላይም ምርጥ የሆነ ለሁለታቸው ማች የሆነ ልብስ ተሰጥቷቸዋል ይሄ ስጦታ የተሰጠው በማን ነው በሐሰን ነው ማለት ነው ሀሰን ግን እውነት ምርት በቃ ምርጥና የዋህ ልጅ ነው ከሙ የሚቀጥለው ማለት ነው እና ስጦታ ሲሰጥ እንዴት ነው መታየን አይፈልግም ና ለሀ ነው ሄደ እኔ ነኝ የገዘውልህ ምናምን ብለሽ ስጩ ብሏት ነበረ ከካሜራ ጀርባ ሄደ እሷ ግናት እውነት ና የተናገረች ና እንግዲህ ያው ግን ይሄን የሰጡት የማዳም ቅመሞች ወይም የሚያደንቋቸው የሀይሚና የብሩክ ናቸው ማለት ነው ሀይሚና ብሩክን ስቲል የሚወዷቸው የእውነት ባንድ እንዲመጡ አብረው እንዲሆኑ በቃ ለወደፊት አብሮነታቸውን የሚፈልጉ እስካሁን ድረስ ከጎናቸው እንደሆኑ እየመሰከሩ ይገኛሉ ለምን ይሄው ፎቶዋቸውን አሳጥበው ሰርፕራይስ በማድረግ ይሄ ነው እንግዲህ ሀይሚ አንደኛው ፎቶ ማለት ነው ሀይሚ ቅመማ የሚለው ማለት ነው ስጦተው በሀሰን በኩል ነው የተላከ ማለት ነው ሀሰን ነው እንግዲህ ዞት የመጣ ተላከም ትንሽ ቆይቷል ይቅርታም ጠይቆ ነው የሰጣቸውና በጣም ደስ ይላል እውነት ለመናገር ምርጥ ስጦታን የተሰጣቸው የሚያምረውን ፎቶ ሶስት ፎቶ አሳጥበው አሰርተው የሰጧቸው ማለት ነው በጣም ደስ በሚል ሁኔታ ማለት ነው የብሩርክና የሀይኒ ማስታወሻ ነው እንግዲህ ማለት ነው ባለፈውም ተሰጥተዋል አይታችኋል የዛሬው ደግሞ በጣም በትልቁ ማለት ነው ልክ እንደነሮታ አብረሽ። ተሰጥቷቸዋል ተሰርቶ በጣም ደስ ይላል ለእናንተ እውነት ቃል የለኝም እንግዲህ በወጣው ብለናል ማለት ነው ስለዚህ ይህን ፎቶ የተጠቀምኩት በምክንያት ነው ይሄ ፎቶ ነው ተሰርቶ የተሰጣቸው ማለት ነው አያምር በጣም ነው የሚያምረ ይህ ፎቶ ይህን ነው የሰጧቸው ማለት ነው እንግዲህ ብርክና ሀይሚ እውነት አብራቸው በሰሩ ባትጠፉ በሀይሚን ቤት በብሩክም ቤት እንዲሁም በሌሎችም ባትጠፉ ደስ ይለናል ማለት ነው መስራትም ስላለባችሁ እንደዚህ በጣም እየጠፋች ነው ቢያንስ እንኳን በሁለት ቀን አንድ ቀን በሀይሚ በሁለት ቀን አንድ ቀን በብሩክ ቤት ብትመጡ ጥሩ ነው አስባለሁ ማለት ነው ስለዚህ ዛሬ ተገናኝታችኋል ዛሬ አሪፍ ሰርታችኋል ያው ትንሽ ብሩክ ናስደንግጠዋለች እንግዲህ ታውቋታላችሁ ና ምሳ እየበላችም ራሱ ሰው እጁ ሊታጠብ ከህደ የሆነ ነገር ቀመማ ነው የምትቆይና ዛሬ ራሱ ማለት ነው ስልክ ጠር ደውላ ለመጥራት ብሩኬን ተሎ እንዲመጣ ማለት ነው ተሎ እንዲመጣ ለመጥራት ታግቻለሁ ከእናንተ ሰፈር ስደርስ ታግቻለሁ ምንም መንቀሳቀስ አልችልም መውራትም አልችልም ድረስልኝ ብላ ነው እንግዲህ አባክና ያስመታቸው ማለት ነው እና ረቴ አንቺ ለረቴ እያላት ነበረ ተያት እያላት ነበረ ለምን ፕራንክ አድርገዋለች ማለት ነው እና እንግዲህ ያው ምንም የለመደችው ነገር ስለሆነ ምንም ተው ብትሏት እሻ ይላትም ማለት ነው ተሎ እንድትመጣ ብዬ ነው ብላለች ማለት ነው እና ይሄን ፎቶ አሰርተው የሰጡ የሚያደንቋቸው ቤተሰቦች ሊመሰገኑ ይገባል ለምን ቢባል ስትል ከጎድናቸው ነው ያሉ የእነሱ አብሮነታቸው የእነሱ ፍቅር አንድ መሆን የሀይሚና የብሮክን የሚፈልጉ ብዙ የሚወዷቸው አሉና እነሱ ናቸው እንግዲህ አሰርተው የላኩ ማለት ነው በወጣው ደጋ እናንተም የሚያስባችሁ ዲሳካላችሁ በሀገራችሁ ገብታችሁ የራሳችሁን ኑሮ እንድትኖሩ ፈጣሪ ይፍቀድላችሁ ላለው ማለት ነው ይህን ስጦታ ሰጡ ማለት ነው እውነት ማን ያደርጋን ይሄናውን ቢያንስ ማለት ነው አሳጥበው አሰርተው ልብስ ገዝተው ማሽ ልብስ እነሱ እንዲህ እንዲደሰቱ እንዳይከፋቸው እንዳይደብራቸው ሀይሚቅ ቅመማ ተብሎ ለራሷ ለብቻ ምርጥ ፎቶ ተሰርቶላት እና ደስ ይላል የሰው መውደድ ማለት ይሄ ነው እንግዲህ ሀይሚ ብዙ ሰው ይወዳታል ከሚባለው በላይ ብሩክም እንዲሁ ማለት ነው ያው እንግዲህ ባለፈው ከተፈጠረው ችግር አንጻር ትንሽ ጣፋ እያሉ ነው እንግዲህ ላለመጥፋት ይሞክራሉ ብያስባለው ሀሰን ራሱ ተናግሯል ማለት ነው ሀሰን ትናንት አንድ ቪዲዮ ሰርቶ ነበር አይታችሁታል ና ቤት ለለቅ ምናምን ብሎ አካራያችን ከሶስታችሁ አንዳችሁ ተቀነሱ ብሎ ከተቀነሰን ደግሞ የኔ መቀነስ ያለብኝ ብሎ ነው ሻንጣን ዞ ወጥቶ የነበር ሙቪ ደግሞ አይሆንም ብሎ ጎትቶ ወስዶታል ማለት ነው ሙቪ ዛሬ ኢንተርቪው ተደርጎ ነበር ና ማን ቻናል በሚባል ነው ራሳውት እንጂ ዳሬው ተደርጎ ስማም አልቅ ስባል ስለ እናቱ ብዙ ነገር እያወራ ነበር ና እናቱ አረብ ሀገር ሂዳ ሰርታ ስድስት አመት ሁሉ የሰራችበት ምንም አምስት እንዳልተቀበለች እና ብዙ ፈተናዎችን እንዳሳለፈ ሙቪ ታናግሯል እና ሙቪ የኛ ወንድም የኛ የዋህ እዚህ ያደረሰ አምላክ ያውቃልና አይዘው ማለት ነው ሙቪ ማለት ነው እናት በጣም ነው ያሳዘነኝ ሲናገር ማለት ነው ሰው ሁሉ ሙሉ ልብስ ለብሶ እየሳቀ ሲሄድ ውስጡ ደስተኛ አይደለም እያለ ብዙ ጊዜ ይላል እና ብቻ ሙቪ ማለት በጣም አስተዋይ ልጅ ነው እና እንግዲህ ፈጣሪ እዚህ ያደረሰ አሁንም ሰርተፍ እንደምትለወጥ ታስባል ማለት ነው እና እንግዲህ ውዶች ዬ የመጣሁት ዛሬ በነሀይሚ ና በሀይሚ ብቻ ነው ማለት ነው እና በብሩክ ማለት ነው እና እንግዲህ ብሩክ እና ሀይሜ ያው አብረው ይመጣሉ ከዚህ በኋላ ብዬ ያስባለሁ ማለት ነው ከቀጠሉበትም እንግዲህ እነሱ ያቃሉ ማለት ነው እውነት ለመናገር እነሱ አንድ ቢሆኑ ጓደኛሞች ቢሆኑ ጥሩ ጓደኛሞች እንደሚሆኑ ብዙ ሰው የሚያስበው ነው ግን ይሄ ለእነሱ ንተውላቸውና ሰርተው እንዲለወጡ ከቻናላቸው በይጠፉ ጥሩ ነው ማለት ነው ሲቀጥል እንግዲህ የሄሉ አንድ ቪዲዮ ትናንት ኢንተርቪው ተደርጋ ነበር በሱ ደግሞ አነጋጋሪ ነገር እየተነገረ ይገኛል ማለት ነው ያ እሷ ከተናገረችው አንፃር ማለት ነው እኔ ለመፍረድም ምንም አንተና አለልም ምክንያቱም እንዴት ነው ምንም ከባር ነው ኢንተርቪው ተደርጋ የተናገረችው ማለት ነው በጣም ማለት ነው ብቻ ማርክም እንግዲህ እግዚአብሔር ይጣበቀው እሷንም ማለት ነው